قالت اي قلت وتممتنون ودي شالو سري سميتون بكاتا سيبيو يقل شو فعلا؟ انت هبت انجري انت انت ما تفوت فعلا انت هتجري بس مارا مفلقين انت هتجري بس انا اتكل انت هتجري من مالس ከአንተ ጋር ይገናኛል እኔ ያለው ባለቤቷ እኔ ማውራት እችላለሁ ለምንድን ነው እንደዚህ የምትጀርባ ጀርባ የምትሄደው ለምን ምን ማለት ስንት ነገር ባንቺ ምክንያት እንዳሳለፈች ታውቃለህ እሺ እኔ ደግሞ እመጣለሁ አልወጣም አልወጣም የትም አልወጣም ወይስ ወሸኝ ለበከኝ ነገር አለ ምንም አልደበከኝ ስለዚህ በቃ ትንሽ ሰላም ሰላም ውዴት ዋችን ቤተሰቦች እንደምን አላችሁ በያላችሁበት ሰላማችሁ ይብዛ ያው እንደተለመደው እና ቢል አብረን ሆነናል አብረን መስራትን ጀምረናል እንዳያችሁት ነው ኮሚሽን ቢል እና ዛሬ አቢላን እየጠበኩት ነው የሆነች ጊዜ እናሳልፍ ብዬ ሲጠራቸዋለሁ ደስ ይላል ለማውራት ስለሚመስጭር ያለው ቦታ ነው ሶፊ ሲያዩ ያጥሻ ጥሻ ማለት አይቀርም ብቻ አቢላን እየጠበኩት ነው እስኪ የሚሆነው ወይም ደግሞ እናሳልፈውን ጊዜ አብራችሁን ቆዩ እንወዳችኋለን ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ አቢላን እየመጣ ነው ታጋ ነው እዩት እንዴት እየተንጎራደደ እንደሚመጣ እዩት እኔ ተዘዝፌ ኩሽ ነሽ ለጊዜ መተምጣቀው እንዴት ነሽ ልጅ አንዶል ሰላም ብለናል እንዴት ናችሁ ፋሚሊ ከካሜራው ጋር እየተላመዱት ነው እንዴ አሁን ማለም ነው ቢትሰውካ እና ስቀጥሪን ካሜራ ይኖራል ይሄ ሬዲዮኝ ነው ከሩቅ እኮ ስትሮ ካሜራ ናይተ ነው መቼስ እኔን ፈጣን እንዳሉና አቃሉ እንዴት ናችሁ እናንተስ እንዴና ቢትሰው ቢትሰው አሁን መተላመርኩት እኮ አሃ እንዴት ናችሁ አሃ ልከፍተው ነው ከፍቻለሁ ከፍተሻለሽ ደግሞ እና እንዴት ነሽ አለልክ እንዴት ነሽ ናንሽ ብሎክ ብሎ ምንም አይልም ስራም ከስራም ስለጨ ነበር ከስራ መስር ወጪ ነበር እንዴት ነሽ አለሽ ደርሻል እንደበረደ ሰው እንትዲ አሽ አይ እንደበረደው አልበረደኝ ፈታባይ ምንሽ ደብሮሻል ይዛ አረ ልብረኝ እንደዛ የተጫጭ ነው ሻል መሰይ እንደዛ ነገር ነው እንትስ አይ ተጫጭ ነው ናሙክሽ ነው ጃኬት ስትስል ሹሌ ነው ቢምቲ እንግዲ ከዚህ በኋላ አይ መልበስ አልወድም ሲጋል ይትስል ጃኬት ዳር ቢምናም ናንሽ አለልክ አለልሽ እንግስቲ ለካሜራ የነች ነገር እንኳን በልልኝ እሺ እንዴት ናችሁ ቤተሰብ ደህና ናችሁ ወይ እንግዲህ ከጽጋ ዛሬ ቀጥረን ከች ብያለሁ እና የሆነ ነገርም አለን ትንሽ እናውራና እዛ እንዴ የሆነ ነገሯ የሆነ ነገር አለን እናንተን በጉጉት ጠብቁ እሷን በጉጉት ትጠብቅ እንግዲህ ለታችሁም ሰርፕራይዝ ነው ማረጋችሁ ዛሬ ያው ሰርፕራይዟ ትንሽም ብትሆን በሚለው እንግዲህ ያ ደስቶታ ትንሽ የለውም እንዴ ልምጣለሽ ሰርፕራይዝ ይነገራል ይነገራል ቆል አሁን ዝምብዬ እያመጣሁልሽ እያስማማ ነው እዩ ተመልካቾቼ እያስማማ አሃ ትንሽ ነው እንዳልል የስጦታ ትንሽ የለው ምናምን አረ ማክ እኔ አልኩኝ ወጣኝ ምንድነው ነው አቲም አቲም ግን ያ በሚለው ገብቶሻል አይደል የሆነ ከባድ ነገር ነው እዛ ጋማ መኪና አቆማ እንዴ ነው እንዳቲም አይ መኪና ሸራ ተፈቀም መኪና እንኳን አልጠብቅም እና አለልክ ምን አዲስ ነገር አለ አንተ ጋር ያባሽ ለማታ እንደወራ ነው ነው ማታ እንዳወራ ነው ትገምልኛል የማታን አይማ ምስተማን ናቸው ቻራ ተመልካች ከተመልካቾች ምንም ይደበቅ ነገር የለም ስለዚህ ብዙ ነገር እኔ አቁታለሁ አው ደስታዬ ነው ሀዜ ሁሉ ነገር እኔ ስለሚያውቁ ይነገራቸው አው ምንም ምደብቃችሁ ነገር የለም ያው ከካሜራ ጋር ነው እና ፐብሊክ አናረገው ይቅርታ ፋሚሊ ይሄ የሚመስለው ጉዳይ ነው ለእናንተም ወደፊት ሰርፕራይዝ ስለሚሆን ይቅርታ አሻል እሺ ላለም ነገር እኮ ነው ይሁሉ ዳር ዳር ነው የሚለው ለነሱ ላሳያቸው እንዴ ይታያል አይ እንግዲህ እስቲ ገስ ገስ እንት ገምች እስኪ ምን ይመስልሽ ምን ማልከመትን ታው እንዴ የሚጨበጥ ነገር ሰላምታ የሚጨበጥ ነገር ካለ ወዲ ሰርካችሁ ሰላምታ ሰላምታ ነው እኮ በቃ ሰላምታ ነው አይደል ያ ምንድነው ደነግጬ እኔ ሰው ነበር የመሰለኝ እንደማን ነው እኔ ድመት አልወድም ድመት እየመሰለኝ ድመት ድመት እየመሰለኝ ደስ ይላል እና አሻግረን መታየው የምንጠብቀው ሰው አለ አረ የለም ዝም ብዬ እኮ እንደዛ እያልኩ ነው ስጦታ ልሰጥሽ ብዬ ኦዲየንስ እንዳይ ሰው እንዳይ ተደብቄ ነው የምሰጥሽ ልስጥሽ ልስጥሽ እኔ እንዲህ እያደነቋቆረ ነው የሚያውለኝ ይኸው ምን ይመስላችኋል አጥ ዙሪያ ዝም ብለሽ ሀንግረው ነው ያው
ካሜራዬ ነው የተባልኩት። አይ እንግዲህ እኔን እንዳታይ ነው ትክለት ነጭ እንደውም አይኗን ትጨፍን አይደል? ፋን አይንሽን ጨፍኝ። ኦፍ አይንሽን ጨፍኝ ፊና ጥልቅ ነው መውደዴ፣ እመኝኝ ከባክር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፊ ማመኑ ይቀላል። የሽንገል አይደለም ከልቤ ያደረውን እውነት እስካሁን፣ ቃላት አይገልጹትም መጠኑን። ወድሻለሁ ስል ስሜቱን በካታ ስቢው ይቅር እምላለው ወድሻለሁ የፍቅሬን መጥቋጥኩ ልቤ አሰርቼ ሰጣት ወደሹ እንደምትወጂ ያውጥርጥረነላስታቶች መቼም ደግሞ እንዳታወልቀብዙም ኩንፈት አይሰጠኝም ማድረግ ነው። ስማ ከአንድ ከእጁ ብዬ ነው። አይ ተይ እባክሽ፣ ከአንቺ ጋር ስለሆነ አታነሳ። ተይ እባክሽ፣ ምንም አያደርግም። ምንም አያደርግም። እየጠራ አዎ፣ ግን ተይ አያስፈልግም። ተዘጋ ላለ ሰው ስንለኝ፣ ተይ እባክሽ ይቅርብን። አብረን እኔ ናቸው። አረ ረሳ ናቸው። አመሰግናለሁ ለብሩ። አረ ችሪች ማን ናት? ሴት ናት እባክሽ። ምን ሰላታ? አይ ተይ እባክሽ፣ ዝም ብላ እየተጨቃጨቀች ነው። ሰቡል አረ ተይው፣ እየተጨቃጨቀች ስለሆነ ይቅር። እንደውም ተጨቃጨቀች። አዎ አትረብሽኝ፣ አሁን ከአንቺ ጋር ጊዜ እያሳለፍኩ ስለሆነ ተያት። እየተጨቃጨቀች ሰሞኑን እባክሽ። ዝም ብላ በሆነው ባልሆነው ቤት ገባ ቤት ወጣ ምናምን ነው ያየችብን ነገር ቢኖርና። አረ እንደዛ አይደለም እባክሽ፣ ዝም ብላ ነው። ተያት እባክሽ፣ አትረብሽን አሁን አውሪያት። እንግዲህ ተመልካቾች፣ አጼ በጉልበቱ ስልኩን አላነሳም። አንሳላት። ዋይ ፌቭ። አቤት ፌቭ፣ ምን ሆነሽ ነው? የሆነ ከሰው ጋር ነኝ ጽ ያልኩኝ። ፌቭ በኋላ እደውልልሻለሁ አንዴ። ምን ሆነሽ ነው? እየጮሽ ነው እኮ። እየጮችብኝ እኮ። ሄሎ፣ ከዚህ ጋር ነኝ፣ በኋላ እደውልልሻለሁ። የሆነ ቦታ ነኝ፣ እደውልልሻለሁ በኋላ። ንገራት እንጂ ያለንበት። ተያት። ለምንድን ነው ንገራት? ትምጣም፣ ችግር አለ? ለምንድን ነው የምትዘጋባት? እየተጨቃጨቀች ነበር። ምን ማለት ነው እንዴ? ካሜራ ምናምን ይሄ ይደውልች እንዴ? ተያት፣ አንሳና ንገራት፣ ችግር አለ? ለምንድን ነው የምትጨቃጨቀ? እኮ ድርቅ አትበላ። ብነግርሽ አሁን አንቺ ደግሞ እንደውም አታንሳላት ነው የምትይኝ? አንሳላት። እኔ አታንሳ ብዬ አላውቅም። እኔ ሶስት ቀን አራት ቀን ሙሉ ከእሷ ጋር ሲጨቃጨቅ ነበረ። ጺ ምን ሆነሽ ነው? አንሳና አውራት። ፌብ ፌብ፣ ከሰው ጋር ነኝ፣ ከጺ ጋር ነኝ። አትወጡጭኝ በኋላ ንገራት ያለንበት። ምን ሆነሽ ነው ግን? ንገራት። የሆነ ቦታ ነን፣ በቃ ታዩ። ንገራት። ምጣ ምጣ። ከመጣሽ ነገር አይፈጠርም። ተዋት። አምጣ። እሺ የሆነ እንትን ነን በቃ። የሆነ ልትመጪ ነው? ኧረ በእናትሽ አንቺ ወይኔ ላውራት። አምጣ። እሺ አዲሱ ገበያ አካባቢ ነን። አንቺ ምን ሆነሽ ነው? ምንድን ነው የምትቆጣኝ? እኔ እየተቆጣኝ ከሆነ ታውቀዋል። ጽዮን ምን ሆነሽ ነው? ለምን አነሳሽ? ማንሳት አልነበረብሽም። ለምንድን ነው በቃ ካሜራውን አጥፋው እባክህ። ለምንድን ነው የሚጠፋው? እሷ መምጣት አልነበረባትም። አይ እንግዲህ አቤል
አርፈ ቁጭ ሲጀመር ለምንሆነ ያቀረበነት ከደበከኝ ነገር አለ መጣበትን ኬት ስለማታቂ ነው ምንም ማላቀውን ኬት ለወቀው ምን ችግር አለ እንደም ደውዬላት በቃ ቀሪ ማለት እንጣ እንደም ከዚህ ለሚባል እንሂድ ስራት የሆነ ያዝና ቁጭ ጥይት መጣለች ትምጣ ማውራት ካለብን ምንም እኔ እንድትጨቀጭ ማፈልግም በፒስ ነው እንድታወሩ ማስተዋወቅ መፈልገው ምን ሆነሽ ነው እንጂ ምን አንተ ራስህ ድርቅ እያልክ ነው ለነገሮች አትድር አሁን ካሜራውን አስጠፊውና አይጠፋም ምንም የሚጠፋ ነገር የለም ካሜራ ሌላ ግለት ነው የሚሆነው በእናትህ ወይኔ አቤል ዝም በል በቃ አይ በእናትሽ ኧረ ከጭቅጭቅ አለም እንውጣቴ በማረ አንተ ነህ እንጂ ጭቅጭቅ ያለ እኮ ትምጣ በቃ ያለውን ነገር እናወራለን ምንድን ነው እግዚአብሔር እንደ ወይስ የዋሸው ነገር አለ አልሰጥህም ለምን ደውን ታቀል ስራትን ያዝ በቃ ሌላ ማስተባበያ አልፈልግም ትምጣ በቃ አሁን መጣ ያሉን እራንዳ ነው የሚፈጠረው በመዳን ያለም ታይ ለምን ይፈጠራል እኛ መረጋጋት አንችልም ለምን ይፈጠራል ትችላላችሁ ጉዳዩን ይሄ ነው ብዬ ልነግርሽ አልችልም በቃ አቤል እጺ በእግዚአብሔር በቃ ትቀር እኔ ደውዬ እሸንጣ አልወጣም አልወጣም የትም አልወጣም ወጣት አለብን አልወጣም ትምጣና ቁጭ ትበል ምን ሆነ ነው ትጋጫላችሁ አይሆንም ለምን ትጋጫው በእናትህ ፍራትህን ያዝ ካቃ ካንቺ ጋር የተገናኘ ጉዳይ ነው አይሆንም ሲስተር ነው ከኔ ጋር ይገናኛ እኔ ያለው ባለቤቱ እኔ ማውራት እችላለሁ ለምንድን ነው እንደዚህ ጀርባ የምትሄደው ለምን አሁን ከደቂቃ መጠየቅ የምፈልገው ነገር ነው ጠይቀኝ በቃ አለ የምትለውን ነገር ታውቃለህ እኔ ጉዳዩን ፈትቼው እናወራበታለን ካለፈ በኋላ ነግርሻለሁ ብዬ ለምንድን ነው ካለፈ በኋላ ለምን መደባበቅ አለ እኔ እናንተ መደባበቅ አይደለም መናገር ስለሌለብኝ ነው ጽይበን ስራተን ያዛል በዚህ ደግሞ ያናደድከኝ አረ እሺ አስጠፊልኝ አይጠፋም ካሜራው ጭሩ አይጠፋም ራሽ አሁን ደሞ እዚህ ስትጨቃጨቂ ደሞ አረ በእናትሽ በቃ ምንም አይጠፋም አንዴ ወንድ ልደውልላት እንደውም እንደዛ ነው የሚሻለው ባትመጣ ነው የሚሻለው መጣ ለምንድን ነው ማትመጣ ማውራት አንችልም ሁሌ እየሸሸ ነው የምንኖረው አቤል ድርቅ አትበል ወይስ ወሽኝ የደበከኝ ነገር አለ ምንም አልደበከኝ ስለዚህ በቃ ግን እሷ መጣ ትምጣ ማውራት ያለብንን ታውራ ችግር የለውም ፈተና መፈተን ብቻ ነው እኮ ነው አቤል በቃ አታጉረምርም ተመስገንም ልመድ እንጂ እሱማ ተመስገን በል በቃ አንተ አትጨቃጨቅ እስቲ አቤል አንድ ደቂቃ እንኳን ሳትጨቃጨቀኝዋል ምን ሆነህ ነው በመነጋገር እንፍታው ብዬ እኮ ነው እጪ መነጋገር ያው ስላላመንክበት ነው እንጂ እሷስ ብትመጣ እንነጋገር እኔ ጨርሼ ወይስ እኔ ማውራት አልችልም ምን ማለት ነው በቃ እሺ ዝም በል እያናደድከኝ ነው አሁን እሷ መታ አይደለ ተካራ ውስጥ እንደምትገቡ 100% እርግጠኛ ነኝ። አታካራ ምናምን አትበል በእናትህ ወይም ንገረኝ። እሺ በቃ አሁን የሆነ ነገር እየደረሰች እንደውም ደውላት ወይም እሺ የሆነ ነገር እንኳን ብትልሽ እንትን በይ እሺ በቃ እኔ ማውራት አልችልም። በቃ እድሜ ወረጅም ነው። በቃ እሺ እኛ ልንወጣ ነው አትምጪ። አምጣው እኔ ላውራት። እኔ ልወጣ ነው በቃ አትምጪ። ሄሎ የቱ ጋር እንጠብቅሻለን ነይ እንጠብቅሻለን ነይ እኮ በእንትኑ ጋር በአዲስ ገበያ ጋር መዳረሰሽ አልዘበ እሺ አምጪ ለቀበለ ሂድ ወይም ተቀብለሃት ነው የቱ ጋር ነሽ ሂድ ይዘሃት ነው እንደውም ይዘሃት ነው ሂድ እሺ ግን ተረጋግተሽ አውራት እሺ አውራታለሁ ይዘሃት ነው ሂድ ስሚ ምንም ብትልሽ ደግሞ ምንም አቤት ዝም በል በቃ እንዴ ማውራት አልችልም የፈለገችውን ታውራ ምን እንዳትያት እሺ እሺ በቃ እሺ ሂድ ይዘሃት ነው ነው በቃ እሺ ትምጣት ይገኛ ቢል እሺ በቃ አጺ ለሞድሽ ታቀርሻ እንደምን ተረጋግጥ አላቤል ፍቅረን ያጣጣምከ ጆብል ከዚህ ጭራሽ ከዚህ ጋር አቤል ከዚህ ጋር አየሽ አትምጣ ከዚህ ጋር ነው ምን ማለት ስንት ነገር ባንቺ ምክንያት እንዳሳለፈ ታውቃለህ አቤል ይመጣል ታውራ ሳለፈው ረስተ ነው በሷ ምክንያት አለፈው ረስተ ነው አንዴ ጆብል ልቀጥቀው ምን ማለት ነው በሱ ምክንያት ታውቃለህ ምን አቤል ጆብል በሱ ባንቺ ምክንያት ተሰለፈ ነገር አጋብለሽ አረጋ አቤል ጆብል ልን ከዚህ ቃልዋት የፈለገችውን ታውራ ቤት ዞር በል ጽዮን እሺ እሺ ለምንድን ነው ከቤታችን ማትወጪ አንቺ እየገፈተርሻት ነው ፊት ቀላ ገፈትራት ገና ደብድባታለሁ ፊት በመውጣት ልጅ ነው አቤል ቆይ ታውሪ ፈልገሽ አቤል ዞር በል ከዚህ ቆይ ማውራት የፈለገችው ታውራ አቤል ዞር በል ከዚህ ያሳለፍነው ነገር ረስተነው ድጋሚ ከዚች ምናምን ጋር መፍትሄ የሚገኘው በመጣ አይደለም ታውቃለህ ዞር በል ታውቂኛለሽ ከዚህ በፊት ቆይ አቤል ዞር በል አጭሪበት አቤል ዞር በል
ዞር በል ቃ ከዚህ እሺ ሞትሽና እንድጣላሽ አታርጊኝ ጣላኝ በሴት ምክንያት ልጣላኝ ነው ተረጋጊ። ምን ሆነሽ ነው አቤል? የምርህን ነው አቤል? ከእናንተ ጋር ነው ተጠቃቀቅ ምን ማለት ነው የምታቀኝ ነው ለዚህ ተናገሪ ወንች ምክንያት ነው ለምን አትተተሽ ውጪ በቃ ከቤታችን ውጪ ልጁን ተይው ልጁን ለኛ ተይልን በቃ እኔ ሲያሳለፍኩት ነገር ምን ነው ግን አንቺ እንደዚህ የምትናገሪ ያንቺ ቤተሰብ እኔ በምድር ማሳጣሽ ምን ነው የምታውቂው እኔ ነው ሰውናት አለኝ የኔ ነው እና ለምን ማሞክረሽ አቤል ያንቺ ወንድም ብቻ ነው የተናገረው ወይስ ያንቺ ወንድም ነው የተጎዳው አቤል እኔስ ልጅቷ ምንድን ነው ያደረካት ተረጋጊ በቃ ጭፍልሽ ምንድን ይሆናችሁ ያቸኩይ ተረጋጊ ምንሽ በዚህ አቤ ለኔንም ለመረዳት ሞክሪ ያዞ እንባሽን ታለቅሻለሽ አይደለ በደንብ ፎግሪ አትናገሪ ምን ማለት ነው እንተዋወቃለን እስቲ ረጋ ብለሽ እንኳን ለማዳመጥ ሞክሪ አቤል ግን አንተ እንደምታስደፍረኝ ታውቃለህ አይደለ ምን ነው ማስደፍርሽ ምንድነው ታዲያ አይደለው እኔ ቤት ሰባለሽ እስቲ ዝም በላ አቤል እኮ ችግርሽ ምንድነው ታዲያ ወንድሜ እንደዛ ተጫውተሽ ከሰጠሽ በኋላ ነገር እኔ ያኔ ተሰማም አንቺስ ምን እንደረገኝ ታውቂያለሽ? ምን እንደሚያደርገሽ አንቺ ምን አልቀሽ ሄብ እንደዚህ አትበያት አቤል እንደበደበኝ ነው አቤል አንተ ነህ በአንተ ምክንያት ነው ተናግረሽ እና ይባላል አክብራት ምክንያት እሷ ታውራ ጭራሽ እንደዚህ ነው የምታረጊው ልጅ ምን እንደሻለሽ ነው የምትጫወችብን አንተ ወንድ ልጅ አይደለህ እንዴ አስደፍረን በደም ይምታኝ ለምን በዛ ነው የምትፈልገው ካስፈልገሽ አይደለም እንኳን እሱ ነው ይመታሻለሁ አዎ የምርሽ ነው ቃቢል ዝም ብለህ አቤል አይደለም አንተ እኔ ከተቀቀስኩ ግዴ ታኔ እንድናገር ነው የምትፈልገው ለምን አትፈልግም ምን ታኔ ያለው ወንድ ማለኝ እኮ ምን ነው አቤል ለምን ዝም አትልም አንተ ምን አቤል ቁጭ በል በእናትህ ቁጭ በል አልኩ አንተ አትባስ ነው ቁጭ በል አንቺ ይበት እንጂ አንተ አትባስ ቁጭ በል አንቺ አጭ ይበል ማራ የምትፈልጊው ነው አውሪ እኔ ተሳለፍኩት እኔ ምን ታኔ ያለው ወንድ ማለኝ እኮ እሺ ነው እንደዚህ ምትሆኑ ይመለከተኛል እኔ ስላንቺ የምርሽ ነው አዎ እኔ እኮ እንደማለኝ እኮ እሺ ልስማሽ አውሪ ልስማሽ ምን እንደሚገጥምሽ ታገኝ አዩ አውሪ እየጮሽብኝ ነው ሴትዮ አውሪ ልስማሽ እየሳክሽልኝ ነው የምታውሪ እኮ ልስማሽ አውሪና ልስማሽ ወንድምሽን ጠይቁ እኔ ምን እንደማለኝ አረካት አትምጣስቲ መልስልኝ እኮ ምን እንደሚያረካት ነገረኝ በማንም አታውቂ ችግር እሷ ጋር ማለኛ ተነጋግረን ፈተናው አንተ ምንም ሆነ ምን ከዚህ ሴት ጋር መቀጠል የለብክም እኔ ባንተ ምክንያት ነው ኦፍ ኮርስ ሶስ ነው ታገቢም ታስበለሽ እህቱ ነሽ አይደለ ታረጋጊ ቆይ ለምን ቆጥለሽ አውራት ከዚህ በኋላ ከኔ ጋር ነው ሽጻብሽ አቤል ምን ያረክን ያለው ሞድሽናል እንድጣላሽ አታርጊ ድብድብ ቆይ እሺ ልስማችሁ ምንድነው ችግራችሁ ልስማችሁ እሺ ምንድነው አውሩ በቃ ልስማችሁ ችግራችሁ ምንድነው ያኔ እህት እኔም ወንድምሽ እንደተጎዳው ሁሉ እኔም ተጎድቻለሁ
እኔ ያሳለፍኩት ነገር እስቲ ወንድምሽን ጋር ምን ሆነሽ ነው? ነገረኛ ወይን ምንድን ነው የተፈጠረው ነገር? እኔ እና አንቺ እናወራለን። በቃ ዝም ብለሽ አትጪ። ይባል ማየት ያለብሽን ነገር እኔ አሳይሻለሁኝ። ለምንድን ነው ተረጋግተሽ ማታወሪያት? አትምጪ እያልኩሽ አይደል የመጣሽው? እና መምጣት ስህተት ነው? በጣም አዎ፣ መምጣት ስህተት ነው። አቤል ለሴት ነኝ አንቺ ከሷ አንቺ የራስሽ ቦታ አለሽ፣ እሷ የራሷ ቦታ አላት። ለምንድን ነው እንደዚህ የምትይው? ጋባኝ ግን ለምንድን ነው እንደዛ የምትይው? ፌብ እንዴት እንደምወድሽ በጣም አዝናለሁ። እናቴ ይሄንን አለማየቷ ጥሩ ነው ያለችኝ ነገር በሙሉ ልክ ነበር። አቤል አቤል፣ ሂታ ከተራት ልጅ ችግር የለውም ታክሲ እሄዳለሁ። ሂታ አረጋጋት እህት አይደለች? ሂድ ቶሎ በይ። ይሄ ግን ብቻሽን። አቤል ሂድ፣ እሷን አረጋጋ። ካሜራን አቋርጠው አቋርጠው ካሜራውን።